ሰላም ተነስትልን ውድ የዩቲዩብ ቻናል በሰቦቻችን እነሆ ለሳቱ የሚሆኑ የተመራረጡ መረጃዎችን ለእናንተ ይጀላችሁ መጥቻለሁ እንድትከታተሉኝ በአክብሮት ይጠይቃሉ። የዛሬው መረጃ ትኩረት የሚያደርገው የሶማሊያ መንግስት ከውጭ ኃይላት ጋር በመሆን በኢትዮጵያ ላይ ከፍተኛ ሰራ እያሰረ ስለመሆኑ መደረሱ ነው እንደምታወቀው የሶማሊያ ፕሬዚዳንት በታይሳስ 22 2016 ዓ ም ና ሶማሌላንድ መካከል በሰጥቶ መቀበል መሪ ለ50 ዓመታት የሚያገለግለውን የባህር ወደብ ብሊዝ ክራይ ውል ስምምነት ባደረጉበት ካደረጉበት ቀን ጀምሮ ውሉን ለማስቆም አስቦ አውሮፓ ህብረት አፍሪካ ህብረት ኢጋድና ሌሎችም ሀገራትም በተናጠል ይበራቸው ድረስ ሄዶ አጥጋቢ ምላሽ ስሊያገኝ አልቻለም ና ኤርትራ ውጭ ያሉ ሀገራት ሁሉም በራቸውን ጥርቅም አድርጎ ዘግቶባቸዋል በዚሁም የዲፕሎማሲያዊ ክሳራ ገጥሞት ኢትዮጵያን ይዋጋታለሁ በማለት ከንቱ ቅዥት በመቃዠት ላይ ይገኛል የሶማሊያ ህዝብ ራሱን ለጦርነት እና የጦር መሳሪያ እንዲገዙም በግልጽ ተናግሯል እዚህ ጋር ዋናው ነጥብ ሶማሊያ ኢትዮጵያን ብትወር ቀዳሚ ተጎጆዎች እነሱ መሆናቸውን አለመረዳታቸው ነው በእርግጥ በሶማሊያ ውስጥ የሚገኙ የተለያዩ ራስ ገዝ ክልሎች የሶማሊያው ፕሬዝዳንት አካሄድ ና ውጤት አልባ ነው ስሉ ተችቷቸዋል የራስ ገዝ ክልሎች መሪዎች የሶማሊያን መንግስት እየጠበቀ ያለው የኢትዮጵያ ወታደር ሆኖ ሳለ በአዲስ አበባ ላይ ጂሃድ ማወጅ ከእብደት ይቆጠራል በማለት የፕሬዝዳንቱን አካሄድ ክፉኛ ተችቷል የፕሬዝዳንታቸውን አካሄድ ከውስን ክልሎች በስተቀር አብዛኛዎቹ ክልሎች አልተቀበሉትም አልደገፉትም ስለሆነም የሶማሌው መንግስት ፕሬዝዳንት የኢትዮጵያን አካሄድ የአቅም በሚገባ የተረዱ አይመስለኝም ኢትዮጵያ በምስራቅ አፍሪካ ይቅርና በዓለም ላይ አስፈሪ የጦር ኃይል ካላቸው ሀገራት መካከል አንዷ ነች በወታደራዊ ተቋም አደረጃጀት ስልጠናና ውጊያ በአፍሪካ ተስተካከየላትም የሶማሊያ መንግስት በህዳሴ ግድብ ምክንያት ከኢትዮጵያ ጋር በከፍተኛ ውዝግብ ውስጥ ስትገባ የነበረችውን ግብፅን ተማምኖ በኢትዮጵያ ላይ አንዲት ጥይት እንኳን ከተኮሰ ራሱን በራሱ እንዳጠፋ መቁጠር አለበት በታሪክ ማይደር ወስደን ካየን ግብፅም ኤርትራም ሱዳንም ሶማሊያም ከኢትዮጵያ ጋር ባደረጉት ውጊያ ሽንፈታቸውን እንደተጎነጩ እንጂ የድል ታሪክ የላቸው ስለሆነም የሶማሊያው ፕሬዝዳንት በዲፕሎማሲያዊ ረገድ ያጣውን ድል በጦርነት ያሳካል የሚል እምነትም የለንም የሶማሊያው ፕሬዝዳንት ከላይ የተጠቀሱ አማራጮችን ሁሉ ሞክሮ ስላቃተው አሁን በሶስተኛነት እየሞከረ የሚገኘው ስራ ኢትዮጵያ በምንም ታምር ወደ ቀይ ባህር እንዳትደርስ ከግብጽና ኤርትራ ጋር በመዶለት ምናልባትም ለሶማሊላንድ የሀገርነት እውቅና አስቀድሞ ለመስጠት ያሰቡ ይመስላል ለዚሁም የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ ና ኤርትራ መሪዎች ጋር በየዕለቱ መረጃ እየተለዋወጠ እንደሚገኝ መረጃዎች ይጠቁማሉ በአጠቃላይ አብዛኛዎቹ የቀይ ባህር ቀጠና ሀገራት ኢትዮጵያ ወደ ቀይ ባህር እንዳትወጣ ሶማሊላንድ ውሉን ቀዳ መጣል አለባት በማለት እያስገደዷት ይገኛሉ ስለዚህ የሶማሊያ መንግስት ኢትዮጵያ ወደ ቀይ ባህር ከወጣች አለቀልን በማለት በቅናት መንፈስ ተሞልቶ ማሸበሩን ቀጥሏል ኢትዮጵያ ሳትቀደም መቅደም አለባት ይሁም በፍትነት ለሶማሌላንድ የሀገርነት እውቅና የመስጠት ሂደቱን ማመቻቸት አለባት እያልኩኝ የዛሬውን ዝግጅትን በዙ አበቃለሁ በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸርን ሰንብት በሰላም ቆዩ ሰላም ለሀገራችን ኢትዮጵያ አመሰግናለሁ ሰላም